ይባላል። እንደምታውቁ አራት ተከፋሽ ሆነ ተሰጠ ነው ማለት ነው። እዚህ ጋር ይሄን ማከል ነው ማለት ነው። ተደራቢ ይሄ ማንኛውም ኮንፎርት ሆነ ምንም ሆነ መያዝ የሚችል አቅም አለው ማለት ነው። በጣም ትልቅና ግዙፍ ሆነ ነው እና ይሄ በፊት ከምንሰራው አሁን በአዲስ መልክ የተለየ ነው ማለት ነው። ይሄ የሚለየውም ነገር ደግሞ እዚህ ጋር ሶስት ቦታ የሚነሳ ነው። ይሄ ማንኛውም ሰው በቀላል ነገር መገጣጠም የሚችል ነገር ነው ማለት ነው። እንደምታዩት ይሄ ለብቻ ይነሳል። እዚህ ጋር ለብቻ ይሄው እዚህ ጋር ይሄ አንድ ሁለት ሶስት ማለት ነው እና ውስጥ ላይ በራሱ ሙሉ የሚታሰራ ማለት ነው እና እዚህ ጋር ይሄን እንደምታዩት ይሄ ማንኛውም ጀለብያም ሆነ እንደዚህ እንትኖችን ጃኬቶችን ምናምን ማስቀመጥ ይችላል። እዚህ ጋር የራሱ የሆነ መሳቢያ አለ እና ይሄ ይሄን ነው ማለት ነው። መሀሉም ይሄው እነዚህ ኮንፎርት ያስቀምጣሉ። በጣም ሰፋፊ የሆነ ነገሮች ማስቀመጥ ትችላላችሁ ማለት ነው። ይህኛውም ልክ እንደዚያው ማለት ነው እና ይህን ነገር ያው ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። በ0945 0473 27 በመደወል ያው ማዘዝ ትችላላችሁ ማለት ነው። ፊልሙ እንደምታዩት የተከሰመ የሆነ ብፌ ነው። ይህ ብፌ እንደምታዩት የአማርኛ ውብ የሆነ ነው። ይኸው እዚያ በሶስት መሳሪያ ማለት ነው። ያው ይህ መስተዋት ሰዎቹ በብዛት ብዙ ጊዜ የሚሉት መስተዋት ይሰብርብናል ነው። ያው እኛ ደግሞ ይፈልግናል ማለት ነው። በተሻለ ይንትለና ማለት ነው። እዚህ ጋር ደግሞ እንደምንመጣው ደግሞ ሜትር ከ50 ይሆናል ማለት ነው። እስከዛ ከመሰረት ስራው ያው በአዲስ መልክ ነው ዛሬ እየሰራ ነው። በሁለት መሳሪያ ማለት ነው እና ይህ ሜትር ከ50 አልጋ ነው ማለት ነው። ከነችኩሹ ከነብረቱ ጨርሰን ዛሬ ጉዟችን ወደ ሰንበቴ ለማድረግ ተስተራ ማለት ነው እና 0945 0473 27 የምንለው ለመንግስት ስላላችሁ ሰብስክራይብ እና ሸር ማድረጋችሁ እንዳትረሱ። ያው ይሄ ደግሞ እዚህ ጋር እንደምትለዋ ደግሞ ቺፕስ መሆኖች መልበሻ ማለት ነው። ያው ባለ ሰንበት የራሱ የሆነ ወንበር አለው እና ይሄው መሳቢያ ናቸው እነዚህ። እዚህ ጋር እጀታዎች አሉ። ያው ሰለጠነ አሁን ይገጠምበታል እና ይህን ነገር ማዘዝ በሙሉ እንደምትፈልጉ አዲስ ፈርኒቸር ብራክ 0945 0473 27 ያው መደወል ትችላላችሁ ማለት ነው። ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ።
ያው እንግዲህ እኛ የመጣነው ከኬሚሴ ወደ ሰንበቴ ነው የመጣነው። ያው የቤት ሙሉ ቤት ቀይ ዘመተናል። ያው እንደምታዩት እቃዎቹን ለማስረከበናል ማለት ነው፣ ገላጥ ማስረከበናል። እና ወንድሜ እዚህ እቃዎች ላይ አንተ ደግሞ ምን አይነት አስተያየቶች አሉ? እቃዎቹንስ እንዴት አያቸው? ያው ቢስሚላህ፣ ያው በመጀመሪያ ደረጃ ስለ እቃው እንደዚህ ነው ብዬ እንትን የሚል ነው። በታማኝነት ነው እስካሁን ድረስ የሚተሰራው፣ በታማኝነት ነው። እኔ ማምኛቸው ነው። እና እቃው እንዳየሁት ከሆነ በጣም ደስ የሚል እንትን ነው ያለው። ከስሪቱም ሊሆን ይችላል፣ ከአሰራሩም ሊሆን ይችላል። በማንኛውም ነገር መጀመሪያ ባዘዝኩት እቃዎቹን በታማኝነት እኔ እንኳን ተመላለሽ እንትን ሳይ በታማኝነት ነው። እና እንደ እኔ እንደ አጠቃላይ እቃውን ያየኋቸው ነገሮች ደስ ብሎኛል። እንድንትም ማለት ነው በታማኝነት ነው እዚህ የደረሰው እና ተሰርቶ መኖሪያ ቤት ድረስ የመጣውና እንደኔ እንዳጠቃላይ በጣም ደስ ያለኝ ማለት ነው። እሺ ማሻአላህ፣ እኔ በጣም እናመሰግናለን። ያው እንደምታውቁት ሙሉ የቤት እቃ ነው። እዚህ ጋር ሁለት ሜትር ከ50 የሆነ ቁም ሳጥን ተደራቢ ያለው ቁም ሳጥን ነው። እዚህ ጋር እንደምታውቁት ደግሞ ሜትር ከ50 የሆነ አልጋ ነው። ከሁለት ኮሞዲኖ ጋር ነው ያው ቦታ እዛ ጋር ስለጠበበ ነው። አንዷ ኮሞዲኖ እዚህ ጋር አለች። እዚህ ጋር እንደምታውቁት ደግሞ የመልበሻ ነው። የራሱ ወንበር ማለት እዚህ ጋር እንደዚህ ማለት ነው። እና ሶስት መሳቢያዎች ከበር ጋር አለው። እና ይሄን እቃ ደግሞ ለማሰራት ለምትፈልጉ በ0945047327 መመደቡን ማዘዝ ትችላላችሁ። ሰብስክራይብ እና ሸር ማድረጋችሁ እንዳትረሱ። እዚህ ጋር ደግሞ እቃ ብፌ ትቀረናለች ማለት ነው። ይኸው እዚህ ጋር እንደምታዩት ደግሞ ይህ ብፌ ነው። ሜትር ከሰማንያ የሆነ ብፌ ነው። ይህ ብፌ ይኸው እንደምታዩት ያው ሰዎች ብዙ ጊዜ መስተዋት ተሰበረብንም ይሰያሉ እንትን ስለሚሉ አሁን ይሄ ውሃ ቢነካው ምን ችግር የሌለው ነገር ነው ማለት ነው። ማንኛውም ነገር የመቋቋም ኃይል አለው። ውሃ ቢነካውም ችግር የለም። አሁንና ይህን የመሰለ ብፌንም ይዘላችሁ መተናል ማለት ነው። እና ያው ሰብስክራይብ እና ሸር ማድረጋችሁ እንዳትረሱ። 0945043327 በመደወል ያው ማዘዝ ትችላላችሁ ማለት ነው። እና ወንድሜ በጣም እናመሰግናለን ማለት ነው። እሺ አራራሽ